delayed gratification ወይም ደስታን ማቆየት ወይም ማዘግየት ደስታ ምንለው ነገር ይሄ ወይም ደስ የሚያሰኝ ስሜት አሁን ላይ ላይኖረው ይችላል እንዳልኳችሁ ያንዳንዱ ሂደት ውስጡ የሚከብዱ ነገሮች የሚያስቸግሩ ቀናት ስሜቱ ላይመጣልን ይችላል ላንፈልገው እንችላለን ምናልባት ያንን ነገር ማድረግ ላንፈልግ እንችላለን ግን ለገባ ነው ቃል ስንል ነው የምናደርገው ስለዚህ ደስታችን ዲሌድ ነው ማለት ነው ወይም ጊዜ ይፈጃል አሁን ላይ አይደለም እሱ ልምምድ በጣም በህይወት ውስጥ ትልቅ ቁልፍ የሆነ ነገር ነው ገንዘብም መቆጠብ አሁን ላይ ለምንፈልገው ነገር ማውጣት ስንችል አለማውጣት እዚህ በዛ ነገር አሁን ደስታውን ባናገኝም ግን የሆነ ቀን የተሻለ ደስታ እናገኝበታለን ብለን ማሰብ ነው ሰው እናሻግረዋለን ማለት ነው እዚህ መቆየት መዘግየት መቆም ማለትን ልምምድም ማውጣት ይፈልጋል